ክርስትና ህይወት እንጂ ስራ አይደለም አሁን አይን ማይቱ ስብስብ ነው ኩላሊት ውሃ ማጣራት በጣም ስብስብ ነው ለኩላሊት ግን አይከብዳት ጫጓራ ልሁን ያለችለት አለቀ ተጨንቃ ታስጨንቃለች ማለት ነው ይመስለኛል ክርስትና ያለ ቦታው ኦኬ ጥሬን በምን አውቃለሁ በጣም ቀላል ኢየሱስ ብሏል ስለዚህ ሰዎች ይመስከራሉ አባቴ ይመስከራል መጽሐፍቴ ይመስከራል እናቴ ትመስከራለች ፍሬ ይመስከራል ሰው በትክክለኛ በተሰጠው ስጦታ ውስጥ መሆኑን የምታውቀው ፍሬ ይመስከራል ሰዎች ይመስከራሉ ስታደርግ ይቀላል
ካላረከው ግን የማይቋረጥ ሸክም ነው ውስጥ ነው ያ ጥሪ አዎ ስለዚህ ያ ሸክም ካለ ሰዎች ከመሰከሩልህ ስታደርገው የሚቀልከው ሆነ ፍሬም ተፈራበት ሰዎች የሚመሰክሩልከው ሆነ እነዚህ ጥሩ ምልክቶች ናቸው በተልኩ ውስጥ መሆኑ ከነዚህ አንዱ ከጎደለ ችግር ነው ከሌላው ለመጥምቁ ዮሐንስ አባቱ ዘካርያስ በመንፈስ ቅዱስ እንደነገረው በትንቢት በህልም በልዩ ልዩ ጸጋ ስጦታ ጥሪ ልታውቅ ትችላለህ ሞር ግን በእግዚአብሔር ቃልም ታውቀዋለህ ስለዚህ ሉቃስ በዚህ ሚዛን ስታየው ለስኬቱ አንዱ ተልኮ ያቀረበ ያ ይሄ ብቻ አይደለም ሉቃስ በተልኮ ይተጋል እዛው ምዕራፍ 1 ላይ ስታነብ ብዙዎች ታሪክን ለመጻፍ ሞከሩ እኔ ግን ከመጀመሪያው እስከ መጨረሻው ጻፍኩ አንዳንድ ሰው ተልኮ ወይም ይፈጽመው ዘንድ የተሰጠው አውቆ ትጋት ካልጨመረበት ውጤት አያመጣም ያ ትጋት ይከበራ አብት ተክተው የሚሹ ያገኙኛል ለእናንተ መልሆኑ ላለው ትጉ ተብሏል ማለት አይ ተልኮ ማውቁ ብቻው ስኬታማ ያደርገ በዛ ባወቀው በተሰጠ ተልኮ መክሊት አክሊል ብለው ትጋትን መጨመር ግድ መቼም ስለ ትጋት የተመሰከረላቸው ብዙ አሉ በምሳሌ ላይ በፈሊጣዊ ቅንያዊ ምስጢር ያነጋገር ስለ ትጋት ሰለሞን ተናገረ የትጋት ተቃራኒ ታካችነት ታካች አንበሳ በጎዳና አለ አንበሳ በጎዳና አለ ይላል ታካች በር በማጠፊያው እንደሚዞር አልጋው ላይ ይገለበጣል ታካች እጁን ወደ ወጭ ያጠቅሳል ይጎርሰው ዘንድ ይደገማል ይሄ ማለት አንበሳ በጎዳና አለ ይላል የት ሆኖ በቤቱ ሆኖ አንበሳ በጎዳና ይንገባለላል እኮ ባጭር ቃል ያጋንናል ማለት ነው። ታካች አንደበቱ ላይ ምላሱን አይተታቀዋል። ውሻ ሲጮህ አንበሳ ነው። ዝናብ ሲጥል በረዶ ነው። ቤንዚን ጨመረ። ሰራተኛ ያለኝ አሞኛል። ቃልና ምላሱ ላይ ብዙ ማጋነናል። በከንፈሩ የሚሰንፍ ይወድቃል። ሰው በልቡ እንደሚያስብ እንዲሁ ነው ይላል በሌላ ቦታ። ምክንያት ያልቀ ግን ከምክንያት በላይ የሚኖሩ የተባረኩ ናቸው። ያ እስራኤል በመድር ላይ የሞተው ማለት በመድር በዳ የሞተው ዝሙት ሰርቶ እኮ አይደለም። አብዛኞቹ በመድር በዳ ያለቁት የምታቀው ፈርተው አጋን ነው። አማሌቃቸው እንዳንበጣለ ግንባቸው ትልቅ ነው። አለቀሱ ወደ ግብጽ ለመሄድ መሪ መረጡ አማሌክ ትልቅ ነው አዎ ትልቅ ነው ግንባቸው ሰፊ ነው በሩ ጠንካራ ነው አዎ ትልቅ ነው ከዛ በላይ እግዚአብሔር ግን ትልቅ ነው እነሱ ያጋነኑት ችግራቸው ነው እግዚአብሔር ማለት በቃ ዳመና ወደፊት ይዞር ይሄ ሁሉ አጋናኝ ምድረ በዳ እስኪሞት አዙሮ ነው 38 ዓመት ኢያሱና ካሌብ ብቻ ናቸው እግዚአብሔርን አግን ነው ችግራቸው ነው አሜን አሁን እሱ ማንዶች ግን ሰነፍ ያካልናል አይ ትጉን ዳኑን በተልኳችን እንዳንተ ጋር የምናጋን ነው የእግዚአብሔርን ጸጋ የእግዚአብሔርን ኃይል ሳይሆን የከተመን ጭቅር ስለዚህ ነው እንደ እሳት ሊፈትናችሁ ስላለው መከራ አትፈ አታግኑን ይላል ጴጥሮስ እንደው ያቆ ኔሮ በመጋዝ ነው የሚሰለጥቃቸው በዘይት ነው የሚቀቅላቸው አይ አታግኑት ሰው ካቆመ በላይ ፈተነም እንደ እሳት የሚፈትናችሁን መከራ ከመጠን በላይ አታገኙት። ዋ ለምን ማመስገን ታቆማላችሁ ማገልገል ታቆማላችሁ ማጋነን ከጀመርሽ ማገልገል አቆምሽ። ሰው ግን ካቆመ በላይ ያልፈተንም ሞጫለው ከፈተናው በላይ እግዚአብሔር ኃይል ታላቅ ነው። አሜን። ምንም ኤክስኪውዝ እግዚአብሔር አይቀበልም። ሰነ የማይተካሰው አንዱ ምልክቱ ምክንያቱ ማጋነኑ በጣም ብዙ ሁለተኛው ነው ሉቃስ ላጋነብ ይችላል ፎቶኮፒ የለኝ ሴክሬታሪ የለኝ ቢሮ የለኝ ደሞዝ የለኝ ብቻዬን ኢየሱስ ይፈወሰ ጭቃ ቀብቶ ነው በመራቁ ነው በቃሉ ነው ቃለ መጠይቅ ያደረገው ቆል እዛ ሲሄድ ብቻውን አታካጭ መረጃ መሰብሰብ ቁጭ ብሎ ያንን ማጠናከር
የሚረዳው የለም በኩራዝ ቆም መብራት የለም ያኔ እንደምታውቁ ግን እነዚህ ሁሉ ተግዳሮቶች ቢኖሩ የእግዚአብሔርን ጸጋ ስላገነነ በክርስቶስ ሁሉ እንችላለን በሚል መንፈስ ሉቃስን ደሞ ሐዋርያት ጨመረ አሜን ስራው እግዚአብሔር ቢሆንም ትጉ ሉቃስን ተጠቅሟል ስለዚህ እድሜያችን ኃይላችን እንደድሜያችን አይደለም ለምን ብንጥ እናገናኝ የምንናገነው ደሞ ችግራችን ሰይጣን ይመጫዋል ኦኬ ያ ጌታውቃል አሁን ቆንቆ በለሞን ይችላል ሉቃስን ይችላል አንተ ካልደከመ እግዚአብሔር አይደክም ምድርን ብዙ ተባዙ ምድርን ሙሉ ብሎ የባረከው እግዚአብሔር ህይወት እንዲሆንልን ብቻ ሳይሆን ህይወታችንን እንዲበዛ የመብዛት ህግ በእግዚአብሔር ወንጌል ውስጥ አለ መጨመር ስለዚህ ሉቃስ ትጉ ነው ስለ አያገኝ ሁለት ትጉ ነው ስለ አያስተላልፍ በር በማጠፊያው እንደሚዞር ሰነፍ አልጋው ላይ ይገለበጣል ምን ማለት ነው ተነስና ጻፍ ቆይ በኋላ ተነስና ጸልይ በኋላ ተነስና መስክር በኋላ መነሳቱ አይቀርም ግን ግዚው አልፋ ይቆጣል አዎ ትጋት በትክክለኛው ሰዓት ትክክለኛው ነገር ማድረግ ነው የስታዲዮን በር እኮ ተዘግቶ የሚሮጡ አሉ ሩጫውን ይሮጡታል ግን ከሰዓት ውጪ ነው አየህ ዳኛ ቤቱ ነው ተመልካች ቤቱ ነው ይሮጣሉ ሉቃስ በጊዜው ሉቃስና ሐዋርያትን ባይጽፍ ተመልከት ሌላ ሉቃስ አይነሳ እሱን የሚመስል ሰው አይገኝ በትክክለኛው ሰዓት ትክክለኛ መረጃ ጻፈ ማባዛት ምድርን መሙላት የሌላ ሰው ድርሻ ነው ሉቃስ ግን በጊዜው ሁለት መጽሐፍ የምድሩን የሰማውን ቁጭ አድርገው ይሄ የእግዚአብሔር ጸጋ ጉልበት በሉቃስ ውስጥ ነው የምታየው የሉቃስን ጉልበት አይደለም በርግጥ ሉቃስ ግን ለእግዚአብሔር ስራ የተመቸው ምንድነው አያጋንንም አስተላለፈ ያ ዛሬ መስራት የሚገባንን ለነገ ስለምናስተላልፍ ይከመርብንና ተስፋ እንቆርጣለን ግን የዕለቱ ስራ ስለዚህ ነው ጌታ በዮሐንስ ወንጌል ላይ ምዕራፍ 9 ቁጥር 4 ቀን ሳለ የላከኝን ፈቃድ ልፈጽም ይገባኛል ማንንም ምንም የማይሰራበት ጊዜ ያለው ተነሱና ጸልዩ ተኝተዋል አረ ወደ ፈተና እንዳትገቡ ተኝተዋል ሰይፍና ጎመድ ይዘው ሲመጡ ብድግ አሉ አይ አሁን የጨለመው ሰዓት ነው ሰይፍን መልሰው አሉ በጸሎት ነበር መባክ ሶስቴ ተኝተሃል ሶስቴ ትከዳለ አማራጭ የጊዜ ጉልበቴ ትጉ ሰው ሁለተኛው ምልክቱ ምንድነው አስተላልፍ ከጊዜ ጋር ነው የሚለው ጠቢብ ሰው ጊዜን ያቀር መቼ ምን ማድረግ እንዳለበት በኋላ አይለም በኋላ አለቀቁ በኋላ የማይባለው ጌታን መቀበል ብቻ ነው ማለት ለሁሉ ክፍት ነው ይሄ እስከምትሞት ድረስ ካልሞትክ በህይወት ይያለ ለመቀበል ክፍት ነው ለአገልግሎት ግን ከጊዜ አንፃር ጉልበት አልቆ አይነ ሞች ሁሉ አልቆ ለአገልግል ብትል አይሆንም ለሁሉም ጊዜ ያለው ሰለሞን እንዳለ ከጊዜ ጋር ካልሄድክ ብዙ ነገር ይመጣል ሉቃስ አንዱ ስኬቱ ተልኮ ማወቁ ብቻ ሳይሆን በተልኮ ይተካል ሳያጋንን ሳይስተላል ታይሙ ተውልቅ ጳውሎስ ሐዋርያ ሥራ ለኤፌሶን ሽማግሌዎች ከመጀመሪያው ቀን ጀምሮ ከጌታ የተቀበልኩት በየምኩራቡ በየቤቱ ለሁላችሁ ሰጣዋችሁ ከሰው ሁሉ ደም ንጹህ ነው ከመጀመሪያው ቀን ጀምሮ አስቡ ዲስሚላክ የባከነ ጊዜ ነው ማለት ነው ሶስተኛው የትጋት መርሆ አለማጋነን አለማስተላለፍ ብቻ ሳይሆን እጁን ወደ ውጭ ያጠልቃል ወዳጅ ይመለሳት ይደክመዋል ከሊማት እንጀራም ጥቶ ከሰላር ገብግቦ አሞቆ አጥቅሶ ሊጎርስ ሲል ይደክመዋል ወጡ ከዘቀዘ ማለት ስለዚህ ይጀምራል እንጂ አይጨርስም ሉክ ትጋት በተልኮ መትጋት ማለት መጀመር አይደለም ማገባደድ አይደለም መጨረስ ሉቃስ ፈጸመው ከውልደቱ ጀመረው መንፈስ ቅዱስ ወርዶ የቤተክርስቲያን ስርጭት ድረስ የመጨረሻው ቁጥ ድረስ ሁሉ ጥንቅቅ ቃርቋ ቸረሰ አሜን ይሄም ያሳየው ተልኮ ማወቁ ብቻ ሳይሆን በተልኮ መጥቃቱ ተልኳቸውን ያወቁ ትጋት ከማጣት የተነሳ እንደድሚያቸው ኃይላቸው ያልሆነ ወይም
ፍሬያቸው ያልበዛ ብዙ ነው። ሶስተኛው ነው የመጨረሻው ልጨምርልኝና ሶስተኛው ሉቃስ ተልኮን ያቃል። በተልኮ ይተጋ ተልኮን ያስተላልፋል። ይህን ሁሉ ያወቀበትን ይህን ሁሉ የደከመበትን ሁለት ሰማያዊ ዶክመንቶች በመንፈስ ቅዱስ በመነዳት የተጻፉትን እነዚህ ስክሪፕቸር የተባሉትን እስትንፋሰ እግዚአብሔር ያለባቸው መጽሐፍት የሰጠው ለማን ነው? ለአንድ ሰው ነው። ለቴዎፍሎስ ለሽማግሌዎች አይደለም፣ ለቤተክርስቲያን አይደለም፣ ለአንድ ሰው። ሻይጥ ቢበላውስ ሌባ ቢሰርቀውስ ራሱ ቴዎፍሎስ ቢጨምር ቢቀንስበትስ እንዴት ለአንድ ሰው ይሰጣል? እንዳትል እንዴት ጠቢብ እንደሆነ ነው። መጽሐፍ ሲጀምር ለማን እንደሚሰጥ አስቦበታል። ቴዎፍሎስ የከበረ ነው፣ ባለ ስልጣን ነው፣ ባለ ጸጋ ነው፣ ፈራ እግዚአብሔር አለው። ሶስት ነገር ያሟላል። አየን፣ ባለ ስልጣን ስለሆነ ቤቱ የተጠበቀ፣ ባለ ጸጋ ስለሆነ ጥሩ ካዝና አለው፣ ሴክሬታሪ ደግሞ ቀጥሮ ለማባዛት ይችላል። ፈራ እግዚአብሔር ስላለው አይጨምርም አይቀንስም። እና ምንም ያልተጨመረ ያልተበረዘ ቃል ሉቃስና ሐዋርያት ሥራ እስከዛሬ ተላልፏል። ለትክክለኛው ሰው ሰጥቷል። ማስተላለፍ አይደል? ጌታ ኢየሱስ ለደቀ መዛሙርት ዳዊት ለሰለሞን ሙሴ ለኢያሱ አስተላለፈ። ስለዚህ እኔ ተልኮዬ ነው በተልኮዬ ተብቼ ለሌሎች ለታመኑ ለሚያስተላልፉ አደራ ማልሰጥ ከሆነ ተበላሽ። ድካም ድካም ከንቱ። ስለዚህ ሉቃስ ጥሩ አስተላላፊ ነው። ስለ ተተኪ ያሰማል። እና በእነዚህ ሶስት ሚዛኖች ስታየው ሉቃስ በሰማይ አምላክ ፊት ስኬታማ ከሚባሉ ከሉቃስ ምን እንማራለን ነው ዋናው ትልቁ መልእክት። እነሱ እግዚአብሔርን ሐሳብ አገልግለው አንቀላፍተዋል። እንግዲህ ተረኛ ሉቃሶች እኛ ነን። እንግዲህ ክርስቶስ የሞተልን የልቦናችን አይኖች በርተው የመጣው ተስፋ ምን እንደሆነ ያወቁ እኔ በእምነት ከዳንኩ በኋላ የምኖረው ለምንድነው ነው የምኖረው? ለእግዚአብሔር ክብርና ለሰው ጥቅም በሚያልፍ ጊዜ ውስጥ የማያልፍ ስራ እንድሰራ ነው። ስለዚህ ሞትን የሚሻገር ስራ፣ የማይቃጠል ስራ፣ ኢየሱስ ሲመጣ ወደ እግዚአብሔር መንግስት በሙላት የምገባውን ስራ ለመስራት ነው። ሌላው መብል እኮ ማምንም ይበላል፣ ይወልዳል፣ ያገባል፣ ይማራል። የኛ ልዩ የሚያደርገው በማይሞትና በማይጠፋ ዘላለማዊ መንግስት ውስጥ የእግዚአብሔርን ስራ እንድንሰራ ነው። ብዙ ጊዜ እንስተዋለን። ስለዚህ እንደ ስሜ እንደ አሻራዬ እኔን የሚመስል አልነበረም፣ ወደፊትም አይኖርም። ስለዚህ እኔ ነኝ። በእኔ እግዚአብሔር ሊያደርግ ያለውን ባላደርግ ምናልባት ሌላ ሰው ሊያስነሳ ይችላል እግዚአብሔር። እኔ የማደርገውን አይነት ግን ሊያደርግ አይችልም። ያሰው አሁን እንደ እኔ የሚናገር ሰው ወደፊትም ወደ ኋላም የለም። እኔ ነኝ እኮ። ስለዚህ በእግዚአብሔር ዘላለማዊ መንግስት ውስጥ ተገጣጥሞ ከሚሰራው ክፍል የኔን ድርሻ አውቆ መፈጸም የኛ ስራ ነው። እንግዲህ የጸጋ ስጦታዎች የተፈጠሩም ስጦታ ባለቤት እግዚአብሔር ነው። ይህን ሁሉ አገጣጥሜ የእግዚአብሔርን ሐሳብ እንዳገለግል እኔ ምን ማድረግ ይገባኛል? መጀመሪያ በውስጥ የተቀመጠውን መክሊት ፈልጎ ማግኘት። ካወቅኩኝ በኋላ ለዛ ነገር መትጋት ነው። ከተጋው ደግሞ ለሌሎች ለሚያስተላልፉ አደራ መስጠት ነው። እንግዲህ መላእክትም ያጨበጭቡለት እግዚአብሔር የሚከብርበት ሰዎች የሚጠቀሙበት ህይወት ማለት ይሄ ነው። አንዳንዴ ግን በከንቱ እንደክማለን። ከህይወቴ ትዝ የሚለኝ አንዱ እዛ አዲስ አበባ መካነ ኢየሱስ አገልግለን ሲደክመን ሻይ የምንጠጣበት ሻይ ቤት አለች። ድሮ ባር ሲቲ ነው የምትባለው፣ አሁን ስሟ ተቀይሯል። እና እዛ ቁጭ ስል አስተናጋጁ ምን ልታዘዝ ነው የሚለኝ። ያው ማኪያቶ ስለምወድ ማኪያቶ ለዋለ፣ ግን ቶሎ አያመጣም። ከእኔ በኋላ ላሉት ያመጣል። የእኔን ድጋሚ አስታውሾ ነው የሚያመጣው። ብዙ ጊዜ አጉላልቶኛል፣ ግን ምን ማድረግ አልችልም። ቤቱ ማኪያቶን ስለምወድ
በኋላ አንድ ቀን እንዲሁ ልጠጣ ቁጭ ስል የቤተ ክርስቲያናችን ጉዳይ አስፈጻሚ እንደ ድንገት መጣ እና ቄስ ደና ነው ያለኝ። አስተናጋጁ እየሰማ ቄስ አለኝ። አስተናጋጁ ቄስ ነህ እንዴ አለኝ። አዎ ነኝ አልኩት። አትቀልዳለኝ በእውነት ነኝ። ቀጠን ብለም ቄስ ነኝ አልኩት። እንግዲህ እሱ ቄስ የሚጠብቀው በሌላ ኮንቴክስት። በእውነት ቄስ ነህ? በእውነት ቄስ ነኝ። ደነገጠ። ይሄ መንፈሳዊ ሰው ስለሆንኩ ብዙ ስላጉላላኝ አሁን ካህን ነኝ ስለው ትንሽ ደነገጠ ፊቱ ላይ። ለመጀመሪያ ጊዜ እጁን ወደ ኋላ አድርጎ ቄሱ ምን ልታዘዝ ነው? ማኪያቶ አልኩት እና ሄዶ አሁን ቄስ ነው ስላከበረኝም ቶሎ ያመጣል ብዬ ስል ከፊት ይልቅ ዘገየ። ከኔ በኋላ ያሉት ሁሉ አምጥቶላቸው በኋላ አዘግይቶም ቢሆን አመጣ። ለምንድን ነው ያዘገየው? በጣም አሁን ሳጉላላኝ አልኩት። ኖ አሁን የዘገየውበት ምክንያት ልንገር። ብዙ ጊዜ ስላጉላላው አሁን ልክስህ ነው። ከረባት ማኪያቶ ስሰራልህ ነው ስቀምመው ነው ወተቱና ቡናውን ሳቀናብረው ነው። ከዚህ በኋላ ለአንተ ልዩ ከረባት ማኪያቶ ነው ማመጣልህ አለ። ዋው በርግጥ ሳሸተው ቀመማለሁ። ልዩ ነው። እኔ ግን ቀመማለሁ። ከረባትም አልፈልግም። ስለዚህ ኖርማል አድርግልኝ አልኩት። ደነገጠ። ለአንተ ብዬ መጀመሪያ ማይጠየቀኝ ምን አይነት ማኪያቶ ላድርግልህ አላልከኝ። አንተ ቀመምከው ይወደዋል ብለህ የምታስበው ነው መልሰው አልኩት። አንዳንዴ እግዚአብሔርን ለማስደሰት ደስ ይለዋል ብለን የምናስበው ነው የምናደርገው። ክርስትና ግን እሱ አይደለም። እግዚአብሔር ምን ባረግ ይወዳል ብለህ መነሻ እግዚአብሔር ነው እንጂ የኔ ሐሳብ አይደለም መነሻ። ስለዚህ በከንቱ እንዳልደክም እንተንከካለን። በከንቱ እንዳልደክም ብዬ ፈራለሁ ይላል ኮፓውስ። ንፋስን መጎሰም መጎሰም ስለ ከጎሰም ካይቀር የሬሲሊንግ ቦክስ ነው። አየር ከመጣ ይቀንስባል። የሚያዝን አስተካክለ ስትመጣው ጳውሎስ ከመጣው አየር አይደለም እንዴ? ጭንም አረጋው ቆም የጊዜው የሬሲሊንግ ተውሶ እና ብዙ አየር ጎሰም ነው። ለምንድን ነው የተፈጠረ? እናትና አባት ያልጋ ላይ ስለተኙ አይደለም? ከሰማይ ምድር ሳይፈጠር እግዚአብሔር አሰው ነው ወለደኝ። ስለዚህ ወደዚህ ምድር የመጣሁት በአላማ ከሆነ በእግዚአብሔር ፈቃድ ከሆነ ምንድነው ማደርገው? ያ ዋናው በኔ ፈጽመው ዘንድ ያለው ስራ ምንድነው ማለት በጣም ወሳኝ ጥያቄ ነው። ይሄን ማድረግ የሚጠቅመው ለምንድነው? አንደኛ ጉልበት አይባክን። የተሰበሰበ አላማ ያለው ህይወት ነው ብትኖር። አየህ? ስለዚህ ብዙ ሰዎች በዚህ ምድር ያላቸው እድሜ ሲያልቅ የሚያስተላልፉት ለትውልድ የማይኖራቸው ለምንድን ነው? ጊዜና ዘመናቸው ባልተባሉት ያልቀ። ራሳቸውን ፈልገው ሲያገኙት ጊዜው ደግሞ አልቆ። ስለዚህ የተሳሳተ ሰው የለም፣ የተሳሳተ ቦታ ነው። እና ቢያንስ አንድ ይጸጋስ ቦታ ላይ ቢያንስ በጥቂቱ ከታመንኩ በብዙ ኮሹመኛል። ግን ቅርንጫፍ እያወጣ እንጂ አይቀየርም። የሰወለድ አፍንጫዬ ትንሽ ነው፣ ሳድግ ትልቅ ነው፣ ጆሮ አይሆንም። ስለዚህ አሁን የኔ ስብከት በአንድ ባይብል ስተዲ ከሆነ አሁን አንተ እንደምትቀርጸኝ ደግሞ ለዓለም ሁሉ ይሆነ። ከዛ በራዲዮ በጋዜጣ በመጽሐፍ እየተባዛ ይመጣል። እዚህ ወንጌል ሰባኪ ሆኜ እዚህ ደግሞ ሌላ ቅርንጫፍ ጊዜው የማይፈቅድም እግዚአብሔርን ማሰብ አይደለም በሁሉም ማስተር ማድረግ አትችልም። እና ዮሴፍን ያወከሄዱ ህልም አለመ መተርጎም አይችልም። ለማይገባው ሰው ይነግረዋል። ወንድሞቹ ተቆጡ። ለአባቱ ይነግራል። ትንሽ ሲቆይ እስር ቤት ሲገባ ማየት ብቻ ሳይሆን መተርጎም ቻለ። አንተ ተሰቀላለህ፣ አንተ ትፈታለህ። ግን ሁለት አመት ጨመረበት። ለምን? አሁን ከመተርጎምም አልፎ ፈርዖን ፊት ሲቆም ህልሙ ሰባት የከሱት የተራቡት ይሄ ነው፣ ትርጉሙ ይሄ ነው፣ ማረግ የሚገባ ደግሞ ይሄ ነው። አደገ ደግሞ ፍጹም ደረሰ። እና ወደ ማስተዳደር ስጦታው ቀስ በቀስ እያደገ ሞላ ማለት ነው። እና እኛም በአንድ ጊዜ ፍጹም የሆነ ማንነት አይኖረንም፣ ግን ቀስ በቀስ ጥቂት በጥቂት ተልኮዬ ላይ ትጋት እየጨመቁ ወደ ፍጻሜው ይደርሳል። ይሄ የተጠራህበትን ስታውቅ ካለዛ ክርስትና ከራ ነው ትበላላ ጠግብም ትጠጣላ ትረካም
ታገባለ ተወልዳለ ምንድነው ህይወት ክርስትና ምንድነው ግራ ነው የሚከባ ራስን ፈልገ ታጠዋል ከባድ ኪሳራ ለእግዚአብሔር ተልኳችን እንድናውቅ ለተልኳችን እንንተጋና ተልኳችን እንድናስተላልፍ እግዚአብሔር ይርዳ ስፔሻሊ ይሄ አንዱ ተልኮን ማወቅ ነው በተኛው ደግሞ ያንን በትጋት ፈጽሞ ነው ከዛ ያንን ደግሞ አደራ መስጠት ነው የምንሰጠው ደግሞ ለትክክለኛ ትውልድ ለትክክለኛ ነገር መስጠት ይሄስ በቃ ስኬትን በደንብ ዲፋይን ያደርገዋል እና ትልቅ ትምህርት ነው ታገኛለህ ብቻ የምጀምረው ምናልባት አሁን ስትናገር ተልኮ እንዳላቸው አውቀው በዚህ አገልግሎት ላይ የነበሩ ነገር ግን በተለያየ ሁኔታ ታክተው የታካች ቃል የሚያወጡ ብዙ አገልጋዮች አሉ። የሚያጋንኑ አሉ። ችግራቸውን የሚያስተልቁ አሉ። ይሄ ስንፍና እንደሆነም አያውቁትም። ምክንያቱም የእግዚአብሔርን ኃይል ክደዋል ይላል። ያውቁታል። ያምልኮት መልክ አላቸው። እግዚአብሔርን ያመልኩታል ግን እግዚአብሔር ሁሉን ቻይ እንደሆነ ከዚህ ነገር በላይ እንደሆነ ስለማይናገሩ በህይወታቸውም ስለማይገልጡ ንግግራቸውም ህይወታቸው ስለማይመሰክር ያምልኮ መልክ አላቸው ኃይሉን ክደዋል የሚለው ይሄን ይመስለኛል። ስለዚህ ለእንደነዚህ አይነት ህይወት ውስጥ ለገቡ ሰዎች ምንድነው የምታስተላልፈላቸው መልእክት? በጣም ጥሩ ጥያቄ ነው ብሩክታይት። እሺ ለሉቃስ የሰራ ጸጋ እኮ አሁንም አለ። ኢየሱስ ትላንት ዛሬም ለዘላለም ያው ነው። አይደክምም አይታከትም። በብሉይ ኪዳን መጨረሻ በአዲስ ኪዳን መጀመሪያ ሉቃስ ወንጌልንና ሐዋርያት ሥራን ከጻፈ እኔማ ብለሽ ጠይቂ። አሁን እኮ የእግዚአብሔር ጸጋ በብዛት ነው የተለቀቀው። እግዚአብሔር ኃይሉ ብዙ ነው። የኔ ያለሁበት ምንም ውስጥ ሊሆን ይችላል። በነገር ሁሉ ብቃት ሊሰጥ የሚችል ኢየሱስ አሁንም አለ በዙፋኑ። አሜን። ራስሽን ካየሽ ምክንያቱ ብዙ ነው ፍርስራሹ ብዙ ነው ካቅም በላይ ሊኖር ይሆንብሽ ቀና ብለሽ እግዚአብሔርን ካየሽ ጸጋን ይባላል። ስለዚህ ያለፈው ትላንት ጽድቅም ቢሆንኩ ነው አልፏል ዛሬ አዲስ ቀን ነው እንግዲህ አሁን እድሜ አልፏል ከዚህ በኋላ ጊዜ አልፏል ተልኮይን ባውቀ ምን ማድረግ ይችላል ማለት የለብንም። ኩባና ተምች ደጎቢያ የበላውን አመታት መካስ እግዚአብሔር ይችላል። አሜን። ክፉን ለበጎ መጣጣም የሚችል እግዚአብሔር ብቻ ነው። ይሄን ነው ምን አለው ዮሴፍ እናንተ ለክፉ አረጋችሁት እግዚአብሔር ለበጎ ቀይረው። እኔን እንደ ግብጽ አምባሳደር አርጋችሁ ነው ከላካችሁ እግዚአብሔር ለበጎ ቀይሮታል አትጨነቁ አላችሁ። ንስሐ ገብተህ ተመለስ እንጂ ያለፈው የተቃጠሉ አመታትን መካስ የሚችል አምላክ ነው ያለው። ይሄን አንድ ምሳሌ ልንገር። የእግዚአብሔር ሰራዊት አራት ናቸው። የጦር አዝማች ጀነራሎች ሰራዊቱ አንደኛው አንበጣ ሁለተኛው ኮኮባ ሶስተኛው ደጎቢያ አራት ነቀዝ ናቸው። እስራኤል አሁን በዚህ አመት እስራኤላዊ ሆኜ በብሉይ ኪዳን በአምስት አራቱን ጀነራሎች ነው ልካቸው። መጀመሪያ ቀጠለ የሚበላል አንበጣው ቀርቦት ይደ ቀጠለ ይሽ መተኩን ታላገኝ ከሆነ ምሽክ ያደርጋል ቀጣው። ሁለተኛው ኩኩባ ይመጣል ቅርንጫፍ ነው የሚበለው ኳካካካካካ ደጎቢያ ግንዱን ነው የሚበለው ምስጥ ደግሞ መሬት ገብታ ስሩን ታባለ ጣፋጭ መተኩን ታል ወደረ ማለት። አሁን አየ ይሄን አመት አርሼ ኮትኩጭ ማዳበር ያረጌ ምንም ትርፋጣ ዘመኑ በከንቱ አለቀ። ንሳብ ገባ በሚቀጥለው አመት እና በዘራ ሶስት ጥፍ ባርካቸው አይደለም ትንቢት ውስጥ ሶስት ጥፍ ማለት 300 ኩንታል ማለት 100 ኩንታል አይደል የጠፋብኝ በሚቀጥለው አመት 300 ኩንታል ነው ማገኘው። አንዱ 100 ኩንታል የተቃጠለው ያለፈው አመት አንዱ 100 ኩንታል የዛኛው አመት አንደኛው ኩንታል ደግሞ ንሳ ስለገባ እንደ ቦነስ ማስተናኛ ሊሆን ይችላል። የተቃጠለውን እንኳን መካስ ይችላል። አሜን አሜን። እኛ እንመለስ እንጂ አለፈብኝ ተቃጠለብኝ በከንቱ ደከምኩ ምንለው ወደ በጎ ቀይሮት ከጸጸት ሊያድን የሚችል አምላክ አለ። አሜን።
ከኛ የሚፈልገው አትሉ አንበለስ አንበለስ ለካስ ይችላል ከጸጸቶችማ እንድንኖር ማለት ይችላል ግን ይችላል ተመልከቸኔ ልጅ ልባ ላይ ይገባኝ በቃ ካሳማ ጋር ጨረሰው ከሴተኛ ዳሪ ጋር ጨረሰውኩ ዘመኑ ሲመለስ ግን ቶሎ ካለበት ልብስ አለ ወደ ጌታ በንሳ የተመለሱት ላይ የሚፈሰው ጸጋይ የተቃጠሉ አመት ስላላቸው ብዙ እንዲያገለግሉ ሰማያትን ይከፍታል ምድርን ይነድላል ብዙ ግብአት ነው መስለ የሚያስማኝ ጳውሎስ አንዱ ምስክራችን ሲገድል ሲያሰራል ነበር ይባላል በደማስቆ ሲመለስ ኢየሱስን ካልካዱት ዋንኞች ከሚመስሉት በላይ እንዲጽፍ እጆቹን አበረታ ምላሱን ባረከ ጉልበቱን አጸናው በደስታ ሩጫውን ፈጸምኩ እስኪ ያ ክፉ አመታትን የሚከሰጋ እቆአለ እንመለስ እንጂ እግዚአብሔር ዘመን ያድሳል ከስኬት የራቀ ህዝብ ወይም ስኬት ፈልጎ የተሳሳተ መንገድ ውስጥ የገባ ህዝብ መስመሩ እንዴት አርጎ እንግዲህ ያብጆው ባጠቃላይ እንዳልከው ወንሳሃ ነው ግን ስኬት አገኛለሁ ብሎ ውርደት ውስጥ የገባ ህዝብ ብዙ አለ ስኬት አገኛለሁ ብሎ ከአላማ ውጭ ወጥቶ ሌላ ቦታ ላይ እየለፈ ያለ ያለ ቦታው ላይ ያለ ስለዚህ ያለ ቦታ ያለ ህዝብ ለነሱ ላሉ እንደዚህ ያሉ ሰዎች ይሄን አርጎ ብለህ ባጭር ቃል የምትለውን ብትደስ ይለኛል። እዚህ አሜሪካ ይገርመኝ እቺ GPS እና መንገዱ ሰፊና ብዙ ስለሆነ አንድ ኤግዚት ማለት ተስተካከለ አንዳንድ ስትስት አትቆንነ ያው ዋጋው ታስከፍልህም ሪካልኩሌት ታደርጋለህ ሪካልኩሌት አዎ አይከት እግዚአብሔር አይፈርድ አይኮንን ፈጥኖ እንደ ተሳሳቱ ለገባቸው ሪካልኩሌት ማድረግ ይችላል አሜን እቺ እንኳን ቤንዚን ጊዜ ዋጋ ታስከፍል ይሆን እግዚአብሔር ሲክስ ግን ከዛ በላይ አሁን በእውነቴንን የኛ ንግግር ለሚከፋፍሉ ለሚከታተሉ ሁሉ ስላለፈ ዘመናቸው ብዙ እንዳይጸጸቱ እግዚአብሔር በዘመናት ላይ ጌታ ልሻዳይና ሁሉን ቻይ አምላክ ስለሆነ እንደ ጳውሎስ አንድ ነገር እንዲያደርጉ ነው የምመክረው አሁን ኢየሱስ ሊመጣ በደጅ ነው ነገሮች ሁሉ ተጠቅልለዋል እና አንድ ነገር አርጋል ይላል ጳውሎስ ዮሐናይን ጽድቅም ኩነኔ አልፏል ምንም ማረግ አንችልም በቃ አልፏል ማረጋው ያለ ያስቆጥን ለሚያስ ወደፊት ይሄዳል ስለዚህ ያለፈውን ትተን ተልኳችንን ላይ በመትካት ለሎች እናስተላልፍ ዘን ዛሬ አሁን መጀመር ሌላውስ የእግዚአብሔር ድርሻ እሱ ጸጋን እየሰጠ ብቃትን እየሰጠ የተበላሹትን ለበጎ እየቀየረ ወደፊት ያስኬደናል ኢየሱስ ሲመጣ በሙላት ወደ እግዚአብሔር መንግስት የሚገቡና ያልተቃጠለ ብድራት ከሚቀበሉ ሊያረጋን ይችላል ይሄን ማድረግ የሚችል አምላክ በዙፋኑ ላይ ሌላ ወገኖች ሁሉ ምናገረው ስላልፈው አተሳሳቱ አሁን ከዛሬ ጀምሮ እግዚአብሔር የሰጠንን የተፈጠረውን የጸጋ ስጦታ እንወቅ መክሊታችን እንቀብስታን አርገው በአልጋ ስራ እናስቀምጣው ወደ ቤቱ የገቡ ሁሉ እንዲያዩ በመቃስ ላይ ከፍ እናርገው አሜን ስለዚህ ባንቺ ውስጥ እህቴ ባንተ ውስጥ ወንድሜ ልዩ መክሊት አለ እግዚአብሔር ያስቀመጠው ጸጋ አለ ሌላ ሰው የሌለው አንቺ ውስጥ ስጦታ አለ አንተ ውስጥ ስጦታ አለ ያንን ማመን ነው እግዚአብሔር እንዲጠቀም ራስን አሳልፎ መስጠት ነው እግዚአብሔር ታላቅ አሜን እግዚአብሔር ይመስገን እግዚአብሔር ይባርክ ክርስቶስ በእውነት በጣም ነው ረጅም ጊዜ ወስደን መጨስ ከዚህ የበለጠ ብንነጋገር ደስ ባለን እኛ ይሄ ምናገለግለው አገልግሎት እስካሁን ከተናገርከው ዛሬ ራሱ ለኛ መልእክት ነው የምንለው የትጋት ጉዳይ ነው በጣም ትጋትን ይጠይቃል መሰጠትን ይጠይቃልና እናጋነን ካልን በጣም እናጋነን ነው ብዙ ነገር አለና
እግዚአብሔር እንደገና ሌላ አዲስ ትጋትን በውስጣችን በዚህ ዛሬ እንኳን ባስተላልፍከው በዚህ ስቱዲዮ ውስጥ እንኳን እኛም ተምረናል ተባርከናል ብዙዎችም ተመልካቾቻችን ብዙ በረከት እንደሚያገኙ ተስፋ እናደርጋለን እግዚአብሔር አንተንም ይባርክ ቤተሰብህንም ይባርክ ባለቤትህ ልጆችህንም ሁሉ ይባርክ እዚህ ያለንም አገልግሎትህንም ኢትዮጵያም ያለውንም አገልግሎትህን ይባርክ በጣም ቴንክ ዩ መጣህ ይሄንን ቃል ስላካፈልከን ያለበት ድረስ መጣን ደሞ ሌላ ፕሮግራም እንደምንሰራ ተስፋ እናደርጋለን የዝግጅታችን ተከታታዮች እግዚአብሔር እስካሁን በነበረው ጊዜ እንደባረካችሁ ተስፋ እናደርጋለን ከዚህ የተለቀቁትን ወነቶች ሁሉ በእውነት ዛሬ ተብሯል እንግዲህ ለመለወጥ ለመለስ እግዚአብሔር ዛሬን ጊዜ ተሰጥቶናልና እግዚአብሔር ይክሳ አምላክ ነው እግዚአብሔር ይክሰናል ሌላ ጊዜ እንግዲህ ከጌስት ግስቱ ጋራ ጌታ ጊዜ ይሰጠናል ብለን ተስፋ እናደርጋለን በሚቀጥለው ሳምንት በሌላ ዝግጅት እንገናኛለን እግዚአብሔር ይባርካችሁ በደህና ቆዩ
ባህሪው ምህረት የተሞላ አምላክ ነው። ስለዚህ ለዘላለም መጣል እሱ ጋር አይታወቅም። ሰዎችን ይመክራል ይመልሳል በነሳ ወደርሱ ሲቀርቡ እንደገና በሌላ ማንነት አቀማቸውን አድሶ ያቆማቸዋል። ስለዚህ ምህረት የእግዚአብሔር ባህሪ ነው። ምህረት የእግዚአብሔር ብቻ ነው። ምህረት ሁሉ ጋር የለም። ምህረት እግዚአብሔር ነው። ራሱ ማህሪ አምላክ ነው። ስለዚህ ህዝቡን በምህረቱ የታደገ አምላክ እኛን ዛሬ በበደላችን በኃጢአታችን በድካማችን ከወደቅንበት በምህረቱ ማነሳን ምክንያት ምንድነው? ስለዚህ ምህረትን ያደርግልናል ይራራልናል የሚመረን አምላክ ነው እናመልከው። ጨካኝ አምላክ አይደለም። ክፉ አምላክ አይደለም። ህዝቡን በትኖ የሚጥል አምላክ አይደለም። ቤተሰብ አፍርሶ የሚተው አምላክ አይደለም። እግዚአብሔር የሚሰበስብ የሚራራ የፍቅር አምላክ እንደገና ህዝቡን አድሶ በሌላ አቅም ሞልቶ ሌላ መንፈስ ሌላ ኃይል ሰጥቶ የሚያቆም አምላክ ነው። ስለዚህ እግዚአብሔር ማህሪ ከሆነ ምህረት መለመን አለብን ማለት ነው። ምህረት በምን ጉዳይ መለመን ያስፈልገናል ብንል ስለቤታችን ስለኑሯችን ስለሀገራችን ስለህዝባችን ስለአለው ሁኔታ ስለኢኮኖሚው በብዙ ሁኔታ ውስጥ ከመናማረርና ከመንጨነቅ ወይም ብዙ ነገር ውስጥ ከመንገባ ሐሳባችንን ከመናበላሽ ማህሪ አምላክ ካለን ይመረናል ይራራልናል ለህዝቡ ዕቀት ይሰጣል ለመሪዎች ማስተዋል ይሰጣል። በእያንዳንዱ ነገር ላይ ብንጸልይና በፊቱ በመህረት ብንቀርብ ምህረቱን ያበዛልናል። እስቲ ማህሪነቱን እንቅረብና እንፈትነው። እግዚአብሔርኮ ፈትኑኝ ይላል። ስለዚህ መፈተን እንችላለን። አይመረም ይመራል። ስለዚህ በሚመሩ አምላክ ፊት በንስሐና በይቅርታ ብንቀርብ እግዚአብሔር ምህረቱን ያበዛልናል ይራራልናል። ስንቶቻችሁ ተሆኑ በዚህ ሰዓት እግዚአብሔር ረስቶኛል እግዚአብሔር ጥሎኛል እግዚአብሔር ይሄን ነገር በቃ መቼም ላገኘው በማልችሎ አይነት ሁኔታ ከጀ ወጥቷል እያላችሁ የምትጨነቁበት ነገር ይኖራችሁን እግዚአብሔር ለዘላለም አይጠለም። እግዚአብሔር የሚያነሳ አምላክ ነው። እግዚአብሔር እንደገና እድል የሚሰጥ አምላክ ነው። ልጆቹ ህዝቡ በኃጢአት በወደቁ ጊዜ ባመጹ ጊዜ ብቻ እግዚአብሔር ሆይ ማረኝ ብለው በመህረት በሚጮሁበት ጊዜ እንደገና እግዚአብሔር ይራራላቸዋል። እግዚአብሔር ምህረቱ የሚያራራ ምህረት አለው። እግዚአብሔርን ስለዚህ እጅግ አርገልና መሰግነው ያስፈልጋል። የሰዎች ልጆች ከልቡ ያስጨንቅምና አያሳዝንም ይላል እግዚአብሔር ቃል። አሁን እየዘመርንላችሁ ያለው ቃል ምናልባት አንዳንዶቻችሁ እኔ በጣም ኃይለኛ ጭንቀት ውስጥ ነኝ ትሉ ይሆን። እግዚአብሔር አይደለም ያስጨነቃችሁ ያለው። በንስሐ ብትመለሱ እግዚአብሔር ይማረኝ ብላችሁ ብትመለሱ
እግዚአብሔር ከላያችሁ ላይ ጭንቀታችሁን ያነሳል። ያስጨነቀን ያለው የራሳችንው ኃጢያትና የራሳችንው ድካም እንጂ እግዚአብሔር ማንንም ከልባ ያስጨንቀም። እግዚአብሔር ማንንም ከልባ ያሳዝንም። ለሰዎች ልጆች ይራራል። ለዚህ ነው ዳዊት አምላካችን ሆይ አፈር እንደሆነን አስብ ትቢያዎች እንደሆነን አስብ ይያለ እግዚአብሔር ከብዙ ነገር ውስጥ በመህረቱ ሲያወጣው ዳዊት አይቷል። ጌታ ለዘላለም አይጥልም። እህቴ ሆይ እግዚአብሔር ለዘላለም አይጥልሽም። ወንድም ይሆይ እግዚአብሔር ለዘላለም አይጥልህም። ከሌን እግዚአብሔር ረስቶታል ትሉ ይሆን? መቼም ይሄ ሰው አይፈወስም፣ መቼም ይሄ ሰው አይመለስም ያላችሁ ምትናገሩበት ሰው ይኖር ይሆን? ጌታ ለዘላለም አይጥልም። ስለዚህ በዚህ እምነት ውስጥ ሆናችሁ ከኛ ጋር አቀሪውን ዝማሬ እንድትዘምሩ እንጋብዛችኋለን። ይህንን ዛሬ የመጣልንን የቃሉን እንዘምር ጥቅሱን ይዘን በእግዚአብሔር ፊት እንጸልያለን።
ከኛ ጋራ አብራችሁ እንድትጸልዩ እንጋብዛችኋለን። ምናልባት በተለያየ አይነት ሁኔታ ውስጥ እየተጨነቃችሁ እየታወካችሁ ያላችሁ ብትኖሩ እግዚአብሔር ማንንም አያስጨንቅም። ዛሬ እግዚአብሔር ጭንቀታችሁን ከላያችሁ ላይ እንዲያነሳ እንዲራራላችሁ እግዚአብሔር በመህረቱ እንዲራራ ስለተለያዩ ሰዎች መንፈስ ቅዱስ በልባችን እንደሚያመጣው ከባለቤቴ ከብሩክታይት ጋራ እንጸልያለን። አብራችሁን ከኛ ጋራ ጸልዩ። እግዚአብሔር አምላካችን ሆይ አንተ ለዘላለም የማትጥል ምህረትን የምትወድ አምላክ ስለሆንክ በፊትህ እኛንና ህዝቦቻችንን ቤተክርስቲያንን ሁሉ ወክለን በፊትህ እንለምናሃለን። ምህረት እንድታረግልን በፊትህ በንስሐ ባልቀረብንበት በራሳችን ድፍረት በተመላለስንበት ነገር ሁሉ ይቅር እንድትለን እንጠይቃለን። አንተ ለዘላለም አታስጨንቅም። አንተ የጭንቀት መንፈስ የለህም። አንተ የፍቅር አምላክ ነህ። አንተ ሰውን ሁሉ የምታድስበት እንደገና የምታቆምበት መንፈስ አለ። ያንተ መንፈስ ንጹህ መንፈስ ነው። ያንተ መንፈስ የሰላም መንፈስ ነው። ስለዚህ ነፍሳችን ልትጨነቅ በማይገባት ነገር ሁሉ የምንጨነቀው ራሳችን በገባንበት ወጥመድ ስለሆነ ከገባንባቸው ከማንኛውም ወጥመዶች እንድታወጣን ህዝባችንንም ሁሉ ወክለን በክርስቶስ ኢየሱስ ስም እንለምናሃለን። የሚያስጨንቅ መንፈስ አንተ አልሰጠህንም፣ የሰላም መንፈስ ሰጠህናል። መንፈስ ባሁን ሰዓት ውስጣችንን እንዲያረጋጋ እንዲለውጥ እንዲቀይርና በአንተ ዕውቀት ውስጥ እንድንሞላ እንዲረዳን እንድታግዘን እንጠይቃለን። እግዚአብሔር አምላካችን ሆይ የሚያስጨንቀው መንፈስ በሙሉ ከህዝባችን ላይ አንስተህ የሰላም መንፈስ የእረፍት መንፈስ የሚያረጋጋ ወደ ሌላ ዕውቀት ወደ ሌላ መሻገር እንድታደርሰን እንለምናለን። ከማናቀው ስተት ሁሉ እንድታድነን፣ ከማናስተውለው በደልና ኃጢአት ሁሉ እንድታድነን፣ ያላስተዋልነውን ነገር ሁሉ እንድናስተውልና በፊትህ እንድንናዘዝበት እንድትረዳን እንለምናለን። እግዚአብሔር የሰላም አምላክ፣ እግዚአብሔር የምህረት አምላክ፣ በአሁን ሰዓት በሰላምህና በምህረትህ በርህራዬ እኛን ህዝባችንን ቤተክርስቲያናችንን ሁሉ እንድታስብ እንለምናለን። የፍቅር አምላክ ስለሆንክ በቤተክርስቲያናችንም ሁሉ መሃል ፍቅርህ እንደ ወንዝ እንዲፈስ እንለምናለን። ማንም ሰው በጥላቻና በቂም በማይታወቅ እስራት ውስጥ እንዳይኖር እንዲህ የሆነ በፊትህም እንዳይቆም እግዚአብሔር አምላክ ሆይ ህዝብህን እንድትረዳ ቤተክርስቲያንህን እንድትረዳ እንለምናለን። በአሁን ሰዓት የሚረዳ መንፈስ የሚያግዝ ጸጋ ለህዝብ እንድትለቅ ሰው ሁሉ በዚህ እውነት ውስጥ እንዲገባ ላንተ ንጹህ ልብ ይዞ እንዲቀርብ በፊትህ ሲቀርብ ጌታ ሆይ እየፈራህ እያከበረህ ምህረት የምትወድ ፍቅር የምትወድ አምላክ እንደሆነ አውቆ በምህረትና በፍቅር ተሞልቶ እንዲቀርብ ህዝባችንን ሁሉ እንድትረዳ እንጠይቃለን። ይህንን የላክልን ቃል ልትፈውሰን ስለፈለክ ስለሆነ እናመሰግናለን። እንደተፈወስንና እንደተለወጥን አምነን ደግሞ በቃል ውስጥ እንድንኖር ጸጋህ እንለምናለን። በክርስቶስ ኢየሱስ ስም አሜን። I'm not afraid to die.